ተመልካቾቻችን በዛሬው ለተ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተካሄደው የሚዲያ አዋርድ 2016 ላይ የአዲስ ዋልታ የሚዲያና ኮሙኒኬሽን ኮርፖሬት ተሸላሚ ሆኗል። የዋንጫ ሽልማቱንም ተረክቧል። ተቋማችን ያገኘውን ሽልማትን አስመልክቶም የኮርፖሬቱ ምክትል ዋና ስራ አስፈጻሚ ሆኑትን ወይዘሮ ምርታ አስፋውን እዚህ ስቱዲዮ ጋብዘናል። አጥር ያለ ቆይታ ከሳቸው ጋር የምናደርግ ነው የሚሆነው። ወይዘሮ ምርታ እንኳን ደህና መጡ። እንኳን ደስ ያለን። እንኳን ደህና ቆየኸኝ። እንኳን አብሮ ደስ ያለን ማለት ፈልጋለሁ። መልካም። ያው ተቋማችን እንግዲህ ከግል የመገናኛ ብዙሃን ጋር ተወዳድሮ ነው የዋንጫና የሰርቲፊኬት እውቅና ያገኘውና ከዚህ አንጻር ምን ያህል የመገናኛ ብዙሃን ነበሩ በውድድሩ የተሳተፉት የሚለውን ቀዳሚ እናደርገው። እንግዲህ እዛም ፕሮግራሙ ላይ ሲገለጽ እንደነበረው በርካታ የሚዲያ ተቋማት በዚህ ዘርፍ ተሳታፊ ሆነዋል። እነዚህ በርካታ ብዬ የገለጽኳቸው እንደ ሀገር ከዚህም በላይ እንደሚያስፈልገን ይታወቃል። ግን እነዚህን ያሉትን ምን እየሰሩ ነው? ምን እያስተላለፉ ነው? የሚል የሁለት ዓመት ስራዎቻቸውን በመፈተሽ እንዴት ተደራሽ የሆኑ ነው የሚለው ነገር ተጠንቶ ነው አሁን የተደረሰው ውጤት ተደርሶ ተሸላሚ ከሆኑ ውስጥ እኛ አንድ ሆነን ዛሬ ለመሸለም ይበቃ ነው። መልካም። እንደው የእውቅና ስነስርዓቱ ላይ የዋልታ ሚዲያና ኮሙኒኬሽን ምንን ታሳቢ ባደረገ መልኩ ነው የእውቅና ዋንጫና የምስክር ወረቀት የተበረከተ ነው? እንግዲህ ከሚዲያዎች የሚጠበቅ ዋና ጉዳይ አለ። አገር በአንድ መስመር ላይ ተገኝታ በተመሳሳይ ሀሳብ ላይ ተገኝታ ያሏትን ጸጋዎች ተጠቅማ ሀብቶቿን ተረርታ ዜጎች ተጠቃሚ የሚሆኑበትን መንገድ በማሰናዳት የተለያዩ ስራዎችንም ለህዝብ ተደራሽ እንዲሆኑ በማድረግ ምን እየተሰራ ነው? ምን ክፍተቶች አሉ? እንዴት እናስተካክላቸው? እንዴት እናርማቸው? ጸጋዎቻችን የቱ ጋ ነው ያሉት? የቱ ጋ ተላልፈናል? የቱ ጋ ተገናኝተናል? ትርፋማ የምንሆነው በምን መንገድ ብንሄድ ነው የሚለውን ነገር በመመርመርና በመፈተሽ ህዝብና ህዝብን እንግዲህ ዋልታ ረጅም ዘመን ዶክመንታሪ በመስራት በጣም ታዋቂ ነው። ከጥቂት ጊዜ ወዲህ ደግሞ የተለያዩ ማሻሻያዎችን በማድረግ በዜናውም በውይይቱም በተለያዩ ፕሮግራሞችም በአዲስ መልክ ከመጣም በኋላ የሰራናቸው ነገሮች ታሳቢ ተደርገው ለውጥ እያመጣችሁ ነው ትችላላችሁ የሚል ነገር ታሳቢ ተደርገው ዛሬ ተሸልመናል። ይበልጥ ደግሞ አደራ የሚጥርም እንደሆነ ተረድቻለሁ በዚሁ አጋጣሚ። መልካም። ወይዘሮ ምርታ፣ ምናልባት ይሄ እውቅና እንዲገኝ የተቋሙ አመራሮች፣ ጋዜጠኞች እና ደጋፊ ሰራተኞች ያበረከቱት አስተዋጽኦ ምን አይነት መልክ ነበረው ለእውቅናው የሚለውን እስቲ እንመልከት። አንተም ምስክር ትሆናለህ ለዚህ። እዚህ ቤት ይሄ የከሌ ድርሻ ነው ይሄኛው አይመለከተኝም የሚል ማንም የለም። በሌሊት እንገባለን፣ እስከ ምሽት እንሰራለን። ጋዜጠኛው ብቻ አይደለም ይሄን ኃላፊነት የሚወጣው፣ ደጋፊ የምንላቸው ከበር ጀምሮ ስትመጣ በያገበኛል ስሜት በመናበብ ነው እየሰራን ያለ ነው። ይሄ አለቃ ነው ይሄ ኃላፊ ነው በሚል የምንከፋፈለው ነገር የለም። በጣም ታትረናል፣ በጣም ለፍተናል። እያንዳንዱ ሰው እዚህ ነገር ላይ እዚህ ሽልማት ላይ የራሱን አስተዋጽኦ አበርክቷል። ስለዚህ ሁላችንም እንደ ተቋም ብቻ ሳይሆን ሰፈሩም አካባቢውም የኳስ ውድድር ስናደርግ የነበረውን ድጋፍ ታውቃለህ። ለአካባቢው የምናደርገው እኛም ድጋፍ አለ። በጣም ተናበን ከመሄዳችን የተነሳ ከሰራተኞች በተጨማሪ አካባቢውንም ያማከለ ስራዎችን በመስራታችን ነው ተሸላሚ የሆነው ዛሬ። እውነት ነው ወይዘሮ ምርታ፣ ለዚህም እኔ ምስክር ነኝ። ቀደም ሲል እንደጠቀሱት በተለይ በአዲስ ስያሜና በአዲስ ሎጎ ወደ ገበያው ከገባ በኋላ አዲስ ዋልታ ቴሌቪዥን በጣም በርካታ ስራዎችን እየሰራ ይገኛልና ለዛ እውቅና መሰጠቱ ተገቢ ነው የሚል የግል ምልከታም አለኝ። ምናልባት የመጨረሻ እናድርገውና ሽልማቱም ቀጣይ ስራዎችን ለመስራት ምን ያህል መነሳሳትን ይፈጥራል የሚለውን ማጠቃለያ እናድርገው። ለሁሉም አደራ ጭምር የተሰጠበት ነው። ጠቅላይ ሚኒስትሩም በመድረኩ ሲሉ እንደነበረው ትልልቅ ሚዲያ ለመገንባት ትፈልጋላችሁ፣ ዓለም አቀፍ ተደራሽነትን ማግኘት ትፈልጋላችሁ። ያ የሚሆነው መጀመሪያ አገር ስታድግ ነው። አገር እንድታድግ ደግሞ መረጃ በቃ የዘመናችን ቁልፍ ነው። መረጃ ማግኘት አለበት። የቱ ጋር ሀብት አለ? ቅድም ስልህ እንደነበረው በተደጋጋሚ ህዝብ ጋር ደርሰን ሰዎች አድምጠው አንብበው በሬዲዮም በመጽሔትም ዲጂታል መጽሔት አለን እንደምታውቀው፣ በዲጂታል ሚዲያዎች በጣም ተደራሽ እየሆንን ነው አሁን ላይ። በመዝናኛ ፕሮግራሞቻችን፣ በዜና ፕሮግራሞቻችን እንዲሁም በውይይት ሀሳብ ላይ አጀንዳ ፕላስ በምንላቸው ፕሮግራሞቻችን ሁሉ ሀገር የሚያስፈልጋትን ነገር በሰፊው እያነሳን ነው። አሁን ላይ የሚነሳ ግን እንደ መረጃ አለማግኘት፣ ተቋማት ራሳቸውን ክፍት አድርገው አለማስፈተሽ፣ ለእኔ ነው የሚጠቅመኝ ክፍተቴን ቢያገኝልኝ ሚዲያው
ነገ ሸፍነዋለሁ ደፍነዋለሁ ተያይዘን እንሄዳለን የሚለው አስተሳሰብ በሰፊው መጥቶ ሁላችንንም ተጠቃሚ እንታደርግ ምንኮራባት አየሯም ማዕድኗም ውሃዋም ሁሉም ጠቃሚ ነው እንላለን ሁሌና ከዚህ ጥቅም እያንዳንዳችን ኪስ ውስጥ የሚገባ ትርፍ የምናገኝባት አገር ለማድረግ አደራ ጭምር የተጣለብን ነውና ይሄንን በርትተን ሰርተን ደግሞ ውጤታማ ሆነን የተሻለ ሽልማት እንደምናገኝ ተስፋ አድርጋለሁ። ኛም ተስፋ እናደርጋለን። የዋልታ አዲስ ዋልታ ሚዲያና ኮሙኒኬሽን ኮርፖሬት ምክትል ዋና ስራ አስፈጻሚ ወይዘሮ ምርታ አስፋው ለሰጡን ሰፋ ያለ ማብራሪያ እናመሰግናለን። በድጋሚ እንኳን ደስ ያለ ለማለት ወዳለሁ መልካም ምሽት። አመሰግናለሁ በጣም።